ሀይ እንዴት ናችሁ? ዛሬ ሌላ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ ምን መሰላችሁ መሰራላችሁ? የሽምብራ ፍትፍት የሽምብራ ወጥ ነው፣ ግን ፍትፍት የሚሆን ማለት ነው። እሱ ነው መሰራላችሁ። ምን ምን እንደሚያስፈልገኝ እዚህ ጋር ያሉት ነገሮች አሉ እገልጻለሁ። ምን ምን አለኝ? ሽምብራ አለኝ። ሽምብራ የቆርቆሮ ነው የተጠቀምኩት። እናንተ ግን ውሃ ውስጥ ዘፍዝፋችሁ መጠቀም ትችላላችሁ፣ የፈለጋችሁት ሽምብራ መጠቀም ትችላላችሁ። የተጠቀምኩት የቆርቆሮ ነው። አጥቤያለሁ በደንብ ጠቡ። የቆርቆሮ ከሆነ የምጠቀሙት ቲማቲም አለኝ፣ ነጭ ሽንኩርት አለኝ፣ ሽንኩርት የከተፍኩት አለኝ፣ ዘይት አለኝ፣ እዚህ ጋ ቃሪያ አለኝ፣ ጨው አለኝ፣ እርድ አለኝ፣ ቅቤ አለኝ፣ እዚህ ጋ መከለሻ አለኝ። እነዚህ ናቸው ለዚህ ለሽምብራ ፍትፍት ወጥ የሚያስፈልጉት። አሁን ወደ አሰራሩ እንሄዳለን። እሺ ያላችሁ መጥበሻዬን ጥጄን ድስቴን ጥጃለሁ፣ ይቅርታ። ከዛ ምን እንጨምራለን? ሽንኩርታችንን እንጠብሳለን ብራውን እስከሚሆን። ከዛ ቀጣዩን እናየዋለን። እሺ ያላችሁ ሽንኩርቴ እየተጠበሰ ነው። ምን እንጨምራለን? ዘይት እንጨምራለን። ዘይታችንን እንጠብሳለን ከሽንኩርቱ ጋር። ዋው አያችሁ በደንብ ስለጋለ። ምን እንጨምራለን መሰላችሁ? ነጭ ሽንኩርታችንን እንጨምራለን። ከዛ እርዳችንን እንጨምራለን። እርዳና በዛ። ከዛ ይሄንን በደንብ እንጠብሳለን። 2 ደቂቃ በደንብ እንጠብሳለን። ከዛ ተመልሰን እናያለን። እሺ ይኸውላችሁ እየተጠበሰ ነው ሽንኩርቱ፣ ነጭ ሽንኩርቱ፣ ዘይቱ በደንብ እየተጠበሰ ነው። ምን እንጨምራለን? ቲማቲማችንን እንጨምራለን። ቲማቲማችንን ስንጨምር ውሃ ይሰጠናል። በደንብ ቲማቲማችንን እንጠብሳለን ከሽንኩርቱ ጋር። ከዛ ይሄ 1-4 ደቂቃ ይፈጃል። ከዛ በኋላ ተመልሰን እናየዋለን። ክዳን ያስፈልገናል። ክዳናችን ክደኑ። እሳታችሁን ዝቅ አድርጋችሁ ጥበሱት በደንብ። ይቅርታ። እሺ ተመልካቾቼ ይኸውላችሁ፣ ዋው እንዴት እንደተጠበሰ አያችሁ። አሁን ምን እንጨምራለን? ሽምብራችንን እንጠብሳለን። ሽምብራችንን በደንብ አድርገን እንጠብሳለን። ከዛ በኋላ ቀጣዩን ደግሞ አብረን እናያለን። ከዛ ምን እንጨምራለን? ጨው እንጨምራለን። ጨው አታብዙ፣ በመጠኑ አድርጉ። ከዛ ይሄ 4 ደቂቃ ይፈጃል። በደንብ እንጠብሰዋለን። ከዛ ቀጣዩን አብረን እናያለን። ክዳን ያስፈልገዋል። ጋዛችሁን ቀንሳችሁ በደንብ አድርጋችሁ ጥበሱ። እሺ ይኸውላችሁ ተመልካቾቼ እንዴት ደስ እንደሚል አያችሁ። በደንብ ተጠብሶ የሚያምር የሚያምር ወጥ ነው። ምን እንጨምራለን? ውሃ እንጨምራለን። ነግሪያችሁ የለ ሽምብራ ወጥ ፍትፍት ነው የምንሰራው። የሽምብራ ወጥ ፍትፍት ውሃ ያስፈልገዋል። አሁን ይህንን ውሃችንን ዘለል እናደርግና ከዛ ውሃችንን ትክትክ እናደርጋለን። ከዛ ቀሪዎቹንን ጨምርና እንገናኛለን። አሁን ይሄ 7 ደቂቃ ፍጃ፣ ተመልሰን እንገናኛለን። እሺ ይኸውላችሁ ተመልካቾቼ፣ ዋ እንዴት እንደሚያምር ምርጥ ሆኗል። ምን እንጨምራለን? ቅቤያችንን እንጨምራለን። ቅቤ አታብዙ፣ በመጠኑ እንጨምራለን። ቅቤያችንን እናበስላለን፣ በደንብ እናዋህዳለን። ዋው እንዴት እንደሚያምር ምርጥ ወጥ። ቀኔን 2-3 ደቂቃ እናበስላለን። ከዛ ሌላውን ደግሞ አብረን እናያለን። እሺ ይኸውላችሁ፣ ዋው እንዴት እንደሚያምር ምን እናደርጋለን መሰላችሁ? ዋው ቅቤው በደንብ ተጠብሷል ማለት ነው፣ ቀልጧል። መከለሻችንን እንጨምራለን። መከለሻችንን እናዋሃዳለን። ዋው እንዴት ደስ እንደሚል ሽታ። አሁን ምን እናደርጋለን? ከዛ ለ2 ደቂቃ ምን እናበስልና መከለሻውና ቅቤ በደንብ ሲዋሃድ ከዛ ደግሞ ቀጣዩ አብረን እናያለን። እሺ ይኸውላችሁ፣ ዋው እንዴት ቆንጆ እንደተሰራ። ምን እንጨምራለን? አሁን ቃሪያችንን እንጨምራለን። ዋው ቃሪያችንን እናዋሃዳለን። ዋው አሁን ምን እንጨምራለን መሰላችሁ? ምንም አንጨምርም፣ ይቅርታ። ጋዛችን እናጠፋለን። ከዛ አሁን ወደ ፍትፍቱ እንሄዳለን። ፍትፍቱን ትንሽ ቀዝቀዝ ማለት አለበት፣ ወጡ ትንሽ መቀዝቀዝ አለበት። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ተመልካቾቼ የሽምብራ ወጤ
ፍትፍት ማለት ነው መሰራላችሁ ወጡ የሚፈተፈት በእንጀራ ማለት ነው ያልኳችሁ ይሄን ይመስላል አሰራሩ አሁን ምን እንጨምራለን መሰላችሁ ግን ወጣችሁ ትንሽ ቀዝቀዝ ማታለበት እንጀራውን ስትጨምሩ እንጀራችንን እንጨምራለን ከዛ ውስጡ እንፈተፍታለን ማለት ነው በጣም ተወዱታላችሁ እንፈተፍታለን ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው የዛሬ የሽምብራ ወጥ ፍትፍቱ ይሄን ይመስላል በጠረጴዛ ዙሪያ አገኛቸዋለሁ እሺ ይወላችሁ ተመልካቾቼ የሽምብራ ወጤ ፍትፍቱ ይሄን ይመስል ነበር በጣም አሪፍ ስራ ነው ራሴ እንዴት እንደወደድኩት ብሉኝ ብሉኝ ይላል በጣም ቆንጆ ስራ ነው ትወዱታላችሁ እባካችሁ ሞክሩት ሰርታችሁ ተመገቡ እባካችሁ ቪዲዮን ሼር ለምታደርጉ በጣም ነው ማመሰግነው በእናንተ ነው እዚህ ደረስኩት ላይክ ሼር ሰብስክራይብ አድርጉ እባካችሁ ሌላ ቪዲዮ እስከምንገናኝ የዛሬ የሽምብራ ወጥ ፍትፍቴ ይሄን ይመስላል ቻው